የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ በኔ ላይም ኩሪ የኔ ቆንጆ ኑሪ በኔ ላይም ኩሪ ያላማሽ ጽናት የኔ ቆንጆ ለኔ አስደስቶኛል የሰጠሽ ክብር የኔ ቆንጆ በጅጉ ማርኮኛል ቃል ኪዳን አክባሪ የኔ ቆንጆ ታማኝ ለቀለበት ለዚህ ንጹህ ገላ የኔ ቆንጆ ፍቅርን ሸለምኩ ታሪያንቺስ በጣም ያስገርማል ህይወቴን ቀይሯል ያለ ይከተላል እንግዲህ የኔ ቆንጆ የስም የመጣሪያው ነው በየቦታው ሰድ በየአካባቢው የኔ ቆንጆ እንዴት ነህ ምናምን ነው መባለው የኔ ቆንጆን ስሰራ ከኔ ድምጽ ጋራ የኔ ድምጽ ለካ ከባህል ስራ ጋርና ከዚህ ከሀገረኛ ስራ ጋር ነው የሚሄድ የነበረው ስለዚህ ዘመናዊ ስራውን ስሰራ ትንሽ ያው አንዳንድ ነገሮች ልካል ነበሩ አሁንም እንደገና በዜማ ሚል አዲስ ስራ አለኝ በቅርቡ በዚህ ሁለት ወር ውስጥ በእርግጠኝነት ይለቀቃል ብዬ አው እንግዲህ ከጾሙ በኋላ ባይሆንም ወደ ጾሙ ማብቂያ አካባቢ ከደብረ ዘይት በኋላ አስበናል እንግዲህ እንደ እግዚአብሔር ፈቃድ ትክክለኛውን ድምጼንም ያገኘው ተዛ ላይ ነው የኔ ቆንጆ ኑሪ ላይ ብዙ ነገሮችን አትርፍ ያለው በእውነት ለመናገር ከጉዳቱ ጥቅሙ ያመዝናል ጉዳት ብዙ የለው የሆነ ቦታ አንዳንድ ነገር ስትሰሪ ምቀኛና ተንኮለኛ ሲኖረው ያ ስራ ደና ደረጃ ይደርሳል ይባላል እውነት ለመናገር በጣም ምርጥ ገቢ አግኝቼበታለሁ ከሌሎቹ አንጻር ከሌሎቹ የሙያ ባልደረባዎች አንጻር ማለት ነው አርባ ማልተ ወአርባ ሌሊተ ጾመ መለኮተ ክርስቶስ አበይተ ጤና ይስጥልኝ እንዴት ናችሁ ያው ብዙዎቻችሁ በእኔ ቆንጆ ኑሪ ነው የምታውቁኝ ዛሬ እንግዲህ በዚህ ሾው ላይ ከእናንተ ጋር ጾሙን አስመልክቶና ስለ አንዳንድ የሙዚቃ ስራዎች እንወያያለን የመጀመሪያ ሳምንት ያው ባልሳሳት ዘወረደ የሚቀጥለው ቅድስት ነው ከዛ መጻጉ ገብርኤል ደብረ ዘይት ኒቆዲሞስ ወሳና መጨረሻው ትንሳኤ ነው እንደዛ ያለ ይከተላል ያው አሁን ወደ ዓለማዊው ስለገባው ትንሽ የመርሳት ነገር አለ ምናልባት ስቴፑን በትክክል ላልለው ይችላልው ማለት ነው አሁን እኔ መጀመሪያ የሰራሁት ስራ በርግጥ ሌሎች ስራዎችን ሰርቼ ነበር ግን ያ የኔ ቆንጆን ስሰራ ከኔ ድምጽ ጋራ የኔ ድምጽ ለካ ከባህል ስራ ጋርና ከዚህ ከሀገረኛ ስራ ጋር ነው የሚሄድ የነበረው ስለዚህ ዘመናዊ ስራውን ስሰራ ትንሽ ያው አንዳንድ ነገሮች ልካል ነበሩ አንዳንድ ነገሮች እና በዛ ምክንያት በርግጥ ያው አንዳንድ ጊዜ እግዚአብሔር የሆነ ነገር ሊያደርግ ሲል ዳይሬክት ሳይሆን ኢንዳይሬክትም የሆነ ነገር ይመጣልሻል እና ያን ስራ በመጀመሪያ ለራሴ አይደለም የነበረ የሰራሁት ለሌላ ነው የሆነ ነገር ታይቶታል መሰለኝ ያው አቀናባሪውም አንተ ራስህ ስራው አለኝ በጣም በዚህ አጋጣሚ ላመሰግነው ፈልጋለሁ በጣም ጥሩ ወዳጅ ነው ከዛ በኋላ አልተገናኘንም በነገራችን ላይ በብዛት የኛ ያገራችን ፊልሞች አንዳንድ ነገር ስታይ አንዳንድ ጊዜ ተመሳሳይ ነገር ይኖራቸዋል ክሊፖችም እንደዛ አሁን ሁለተኛውን ሰባት አርገውን ሰሳራ ከዳይሬክተሩ ጋር ተነጋግረን ወጣ ባለ መንገድ እንድሰራው ነው የፈለኩ አሁንም እንደገና በዜማ ሚል አዲስ ስራ አለኝ በቅርቡ በዚህ ሁለት ወር ውስጥ በእርግጠኝነት ይለቀቃል ብዬ አው እንግዲህ ከጾሙ በኋላ ባይሆንም ወደ ጾሙ ማብቂያ አካባቢ ከደብረ ዘይት በኋላ
አስበናል እንግዲህ እንደ እግዚአብሔር ፈቃድ ሰባት አርገው በጣም ጥሩ ስራ ነው በርግጥ እኔ ስለቀው ብዙ ሰብስክራይብ የለውም እዛ አዲስ ዩቲዩብ ነው ወልደን ዩቲዩብ እዛ ላይ እኔ ለቀቀ ነው ነገር ግን በጣም ጥሩ ፊድባክ አለው ጥሩ ኮሜንት አለው በጣም ጥሩ የሆነ አስተያየት አለው እንደገና ደግሞ ትክክለኛውን ከለሬንም ያገኘው ተዛ ላይ ነው ትክክለኛውን ድምጼንም ያገኘው ተዛ ላይ ነው ነገር ግን ያንኛው የኔ ቆንጆ ነው አሁንም ስቲል የሚገርምሽ ሰባት አርገው ላይ ብዙ ኮስት አድርገንበታል ነገር ግን እንደ የኔ ቆንጆ ገቢ አላስገኘም እንዴ በገቢ ደረጃ ማለት ነው ያው በገቢ ደረጃ ባንንትም ባንለውም ባንለካም ሙዚቃን በተከታታይ እስከ 7 8 የሚሆኑ ስራዎችን በሲንግል ከፕሮዲውሰሮች አሉኝ ስፖንሰርም አለኝ ያው የኔ ድክመት ነው እንጂ አሁን እየሰራው አይደለም ብዙ ጊዜ እንደምታቂው የሙዚቃ ስራ ለኤሊት መጓዝ አለብሽ ለኤሊት ስቱዲዮ ከስቱዲዮ እንደገና ደግሞ ከተለያየ ዜማና የግጥም ደራሲዎች ጋር የግዳውን የግዙ ቃል ሐሲን ለሐሲን ይትባልሁ ሚል ቃል አለ ስለትና ስለት ካልተጋጨ ስለታ ያወጣም ወይም ብረትና ብረት ካልተጋጨ ስለታ ያወጣም እና ከተለያየ ሰዎች ጋር የግድ መገናኘት አለብሽ እነሱ ሰምተውት እነሱ ሲረኩበት ነው ወደ ህዝብ መቅረብ ያለበት የኔ ቆንጆ ኑሪ ላይ ብዙ ነገሮችን አትርፍ ያለው በእውነት እውነት ለመናገር ከጉዳቱ ጥቅሙ ያመዝናል ጉዳት ብዙ የለውም የሆነ ቦታ አንዳንድ ነገር ስትሰሪ ምቀኛና ተንኮለኛ ሲኖረው ያ ስራ ደና ደረጃ ይደርሳል ይባላል ወይ አንቺ ለቀሽ ትሄጂና ያን ቦታ እዛ ምትሄጂበት ቦታ ተገፍተሽ ስለሄድሽ ጥሩ ነገር ያጋጥምሻል እና እኔም ደግሞ ያው አንዳንድ ሰዎች የሆነ ነገር ቢሉትም ስራው ግን ስራ ነው በጣም የምወደው ከምንም በላይ እውነት ለመናገር በጣም ምርጥ ገቢ አግኝቼበታለሁ ከሌሎቹ አንጻር ከሌሎቹ የሙያ ባልደረባዎች አንጻር ማለት ነው እና እንግዲህ የኔ ቆንጆ የስም የመጣሪያ ሆኗል በየቦታው ሰድ በየአካባቢው የኔ ቆንጆ እንዴት ነህ ምናምን ነው የምባለው የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ በኔ ላይም ኩሪ የኔ ቆንጆ ኑሪ በኔ ላይም ኩሪ ያላማሽ ጽናት የኔ ቆንጆ ለኔ አስደስቶኛል የሰጠሽ ክብር የኔ ቆንጆ በጅጉ ማርኮኛል ቃል ኪዳን አክባሪ የኔ ቆንጆ ታማኝ ለቀለበት ለዚህ ንጹህ ገላ የኔ ቆንጆ ፍቅርን ሸለምኩ ታሪያንቺስ በጣም ያስገርማል ህይወቴን ቀይሯል ያለ ይከተላል በቅንብር ደረጃ ከነስማገኘው ሳሙኤል ነመታፈሪያ በቀለ እንደገና ኤርሚያስ ዳኜ በተለይ ሰባት አርገውን ኤርሚያስ ነው የሰራልኝ ኤርሚያስ ዳኜ 3 ስራዎችን ሰርቶልኛል መታፈሪያ በቀለ 2 ስራዎችን ሰርቶልኛል እንደገና አሁን ደግሞ በቅርቡ የሆነ የግዝና አማርኛ ድብልቅ የሆነ በጣም ምርጥ ስራ የሰራልኝ አለ ዮሐንስ ጌታነህ በጣም 2 ስራዎችን እሱም ሰርቶልኝ 3 ስራዎችን እሱ ሰርቶልኛል እንካ ሙዙ ጋም ያው አሁን እንዳልኩሽ የኔ ችግር እንግዲህ በብዛት ቀንብር ላይ ሌሊት ነው ስራ የሚሰራው እኔ ቀን ነው በብዛት መንከሳቀሰው ሌሊት እንትን አለንም እነሱ ጋም እንዲሁ ስራ አለን በዜማ ደረጃ ያው ከዚህ በፊት ተናግረዋለሁ አበበ ብራኒ ብዙ ዜማዎችን ሰጥቶኛል እነሱን ያው ላልበም ነው የተለያዩ ሰዎችም ሲያደምጧቸው ሳስደምጣቸው እነዚህ አልበም መሆን አለባቸው በትክክል ከጉሮሮ ጋር የተሰራ ስራ ነው አቤ ይሰራልህ ምናምን አሉኝና ለዛ ነው ተቀምጧል አስቀምጫቸዋለሁ ከዛውጭ እኔ ራሴ የሰራዋቸው ስራዎች አሉ እነሱንም ብዙ ሰዎች ሰምተዋቸው ብዙ የዜማ ደራሲ ግጥም ደራሲ ምናምን በጣም ጥሩ ነገር ናቸው እነዚህ መቀጠል አለባቸው ተብሏል እና እነሱን
በሲንግል ያረኩ መስራት ፈልጋለሁ። ብዙ ቦታ በተለይ ወደ ውጭ ብዙ ሰዎች እንሂድ ይያሉ ይደውሉልኛልም አሉ መዚ ነገር ግን ምን መሰለሽ እዚ አዲስ አበባ ኤግዚቢሽን ላይ ስሰራ አንድ ስራ ብቻ ነው የሰራሁት ያም የኔ ቆንጆ ስለዚህ የሆነ መድረክ ስሰሪ ደግሞ ቢያንስ በቀላሉ 4-5 በቀላሉ 4-5 ስራዎች የራስሽ ቢኖር የበለጠ ዝግጅቱ ያምራል እንጂ ባንድ ስራ ተወሰነሽ ያንን ለሰው ያሰለቻል ለተመልካች ለእንትኑ ለስቴጁም አያምርም ስለዚህ በደንብ ገፋ አድርጌ መጀመሪያ ስገባ እንደነገርኩሽ ቢያንስ ወደ 7-8 ስራዎች መስራት አለብኝ እነዛ ስራዎች ደግሞ በትክክል ለህዝብ አድሬስ መሆን አለባቸው ዘረኝነት እየተጠናወተ ነው ማንኛውም ሰው በሰውነቱ ነው መለካት ያለበት ማንኛውም ሰው በእምነቱ መለካት የለበትም በኑሮው መለካት የለበትም ደሃሚውን ሀብታም በእግዚአብሔር ፊት ሁሉም እኩል ናቸው ልክ አሁን ፀሐይ ለማንም ለምሳሌ ለአሜሪካ ብርች ለኢትዮጵያ ለአብርሃም አትልም ፀሐይ እና ማንኛውም ሰው እኩል ነው በእግዚአብሔር ፊት እኛ ደግሞ ገንዘብ ወዳድ መሆን የለብንም ባይኒ ገንዘብና ካስቀደምንና ፈጣሪያችንን እንረሳለን የሰው ልጅ መቼም ቢሆን እግዚአብሔርን መፍራት አለበት ሰውን ደግሞ የሰው ልጅ ደግሞ ማክበር አለበት ስለዚህ የማንኛውም እምነት ተከታይ ይሁን በሰውነቱ ብቻ ግን ሊከበር ይገባል እኔ አሁን እንደዛ አይነት ሰው ነኝ አንደኛ እንደነገርኩሽ ካመጣጥም ወደ 5-6 መምህሮች አስተምረውኛል እነዛ መምህሮች የሚገርምሽ የመጀመሪያው መምህሬ የራሴ ክርስትና ወንድሜ ነው ከዛ በኋላ ግን ከትግራይ ሁለት መምህራኖች እንታገብረ ስላሴ ባላሉ ደብረ አባይ ቅዳሴን ያስተማሩኝ ሳቸው ትውልዳቸው ከትግራይ ነው በጣም ነው የሚወዱኝ በጣም አከብራቸዋለሁ ስቲል እስካሁን ድረስም አሉ እንደገና ደግሞ ወደ ሰቆጣ አገው ምድር አካባቢ እንታ ገብረ ሚካኤል የሚባሉ ደግሞ አቋቋም አስተምረውኛል ከዛ ስነጻህ የሚባሉ ቅኔ ያስተማሩኝ ጎጃም እንግዲህ እንደነዚህ አይነትን ሰዎች ከነሱ ጋር ተመረሽ እንዴት ነው አንቺ አንዱ እንትን ነው አንዱ በብሔር በዘር ምናምን እንትን ማድረጉ በጣም ተቀባይነት የለውም በእግዚአብሔር ዘንድም ተቀባይነት የለውም በኔ በኩልም በግሌ ተቀባይነት የለውም በፍጹም ማንንም ሰው እኩል ነው መታየት ያለበት ባይኔና እንግዲህ ያንን ትምርት ተመረን መጠን እንደው ዘረኝነትን ብንጸየፈው በጣም ጥሩ ነው ባይኔ እግዚአብሔር አምላክ እንግዲህ ያገራችንን ሰላም ያድርግልን ነገር ግን እንደዛ ብለን መዘናጋት የለብን በየእምነታችን ብንጾምና ጸሎት ብናደርግ ተገቢ ነው ባይኔ እኔ አሁን ለምሳሌ የምሰራው የሙዚቃ ስራ ነው የምሰራ ብዬ ግን ከመጾምና ከመጸለይ ወደ ኋላ ማለት የለብኝም የፊቱን ንስሐ መግባት አለብኝ የፊቱን እግዚአብሔር እንዲያነጻይ እጽወን ይዋን ጻሃኒ ማጥያቴ እንዳለው ቅዱስ ዳዊት ከኃጢአቴ እንዲያጥበኝና እንዲያነጻይ መሆን አለብኝ እንደው እግዚአብሔር ባለስልጣኖቻችንና የተለያዩ እነዚህ ታዋቂ ግለሰቦች ምናምን እንደው እግዚአብሔር ልብ ይሰጥልን በትክክል አገራችን ቢመሩልን ብዬ አስባለሁ የግሌንም ጸሎት አደርጋለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን